السلام عليكم ورحمة الله بيتسابوش اندي اثناتشو سلام لاتشو زاري اكستي من عينة فيديو ميشان الميلون عبرن مني يمجل مالا فيديو لأقرب اللاتشو اكستي مني مسلا اتشين كبتا ملكتا بدعم فعلنا اتات هالكرة تا ملكتا يولك كنت فتوا عدتش والا النار يولا نقر سايزون لما تاكرم حتى هيزو يدب دورتو لما سلكك مسلن يال وانزوست اوه يباسا اللهم على تلك راسو دبر تامنا او دبر تجم نتزمان نزدد وچي وف بقا اچي دمت اچي نوف لتبالات اصبال لك تاملكتون ديت اندوهنا يا دبا اچي اللاتنو واي واي منم يلم يكرتا يكرتا دمتوا ومت فوتا نتركوات ይሄ ደግሞ በፊት ላይ አይ ቲንክ ጀርመኖች በሁለተኛው ጦርነት ጊዜ ወታደሮቻቸውን እንዴት ከፕሌን እንደሚያወርዱ የሚያሳይ ቪዲዮ ነው። በሚገርም ሁኔታ ነው የሚወርዱት። ይሄ አይዮ የዚህ ቀይ መኪና ጥፋት እንግዲህ ልታቆም ፈልጋ ነበር። ወሃናማ ነው ደግሞ ጎማ እንዴት ነው ከብረቱ ጋር እዚህ አይተስተራለ ይህ ሰራተኛ ተመልከቱ እንግዲህ ይሄ በነጻም ቢሆን መስራት ያስፈልጋል እዚህ ቦታ ላይ እንዴት ደስ እንደሚል ይሄ ደግሞ የመተባበር ውጤት ምን አይነት መተባበር ምን አይነት ውጤት ይኖራል ይመቻቸው ሰራተኞቹን የሆነ ወንዝ የከተማ ወንዝ ውስጥ በሆነ ጊዜ በተደረገ ዳሰሳ የሆኑ ሳይክሎች ናቸው እንግዲህ ምስኪኖች ናቸው ማለት እነዚህ ሳይክሎች الله يرحمه تمام كومبريشن لاين ديت كيرف غوماوچ ديت كسول اندني يالك بولات لما يتفلقاتو هيني مسلا كيرف قوداوچن ديت اندني يالسا مالن كي باله ماكينا منن منقرف تنيدو نو ميهونو منن ماينات ي لمدان يونه مكرا منن على درجم تمامكات من عينت غبي نو بعد ايه جذبه سمال كده كلام يونا ليلى ما ايش ازي وثان ودي ليلى يتغيرن بعد عند عند كده سراوچ بتمساساي وي ميسرو كون قير اركو عارف هنا ستايل متكم دسيلا ايه رمو عادي سمينتو بنا بنديت بقلل سيستم دي ديزاين مسكات እንደሚቻል የሚያሳይን ቪዲዮ ነው ከኋላም ይመጣን ተመልከቱ ሱብሃንአላህ ከኋላ ድንገተኛ ግን የኛ የፊቱኛው መኪና አልወደቀም እንስታፍ ከኋላ እየነዳለም እያደረገ ነው ያስታውቀም ይሄ ደግሞ ተላልቅ መርከቦች እንዴት ወደ ባህር እንደሚያወርዱት ነው ተመልከቱ ስራው ይመቻቹ በልስታውናም ተመልከቱ ሱብሃንአላህ ወይሰብሁ الرعዱ ወሐምዲሂ ወልመላኢከቱ ሚን ኸፊፈቲሂ ፈሱ ቺን ዘፍ እንዴት እንደሚያንቀጠቅጣት ተመልከቱ ይሄ ትንሹ ነው እንግዲህ ይሄ ምሽከረከር ይመስላል ይሄ ደረጃ ግን ያይን አይናችን ነው የሚሸወደን ያለው ሰዎች ነው እየሰሩ ያለው ፊት ለፊት ያለው መኪና ግን ያው ለመንበድ ላይ ያለ ይመስላል ከባድ ባህሪ ወደ ሰላም የሚሰሩ ሰዎች አሉ። አላህ እንግዲህ ያግዛቸው ተመልከቱ ፊን ዘራተኛ ይሄ ውሃ ለማቆም እቺ ምስኪን ሴትዬ ተመልከተ የገጠማትን እና አይነ ደምባራ መኪና ነው ግን ድራለች አልহামዱሊላህ መኪናው ግን በጣም ጅላጅል ሹፌር ሆነ አለበት እና የዛሬ ቪዲዮዎች በዚህ ተጠናቀቃሉ ቀጣይ ሌላ ቪዲዮ እስከነገረ ድረስ ሰላም ቆዩ ሰላም አለይኩም ወራህመቱላሂ ወበረካቱ